ያሳለፍከውን ከባድ የሚባለውን ነገር እንድትነግረን ፈልገናል። አንድ ቀን ነው በአጋጣሚ በማላውቀው ሁኔታ ስራው እየስመለስ ወደ ቤት ከገባው በኋላ ሶፋ ላይ መቀመጥ ይዝልኛል። ከዛ በኋላ ምን እንደሆን ቆላቀም ሆስፒታል መሄድን ያወቁት ከአራት ቀን በኋላ ነው። ራስህን ተመሳተህ በፊት የሚሰማህ የኩላሊት በሽታ የሚታወቅ ነገር ተሰምቶህ የሚያቅስሜት ነበር ወይስ በአጋጣሚ ነው ራስህን ስታገኘህ? አይ በአጋጣሚ ነው። እኔ ከዛ በፊት በህይወት ዘመኔ ውስጥ በሽታ ይሄን ያህል በሽታ የሚባል አላውቅም። ስገባ ልክ ሳይ ራሱ ነው በቃ ቤቱ ያ በህልሜ ያየሁት። ቃል አወጣልህ እንጂ እጅ አልጫነብህም። በቲቪ እንኳን ፈውስ የለ እንዴ? ፈውስ አለ አይደለ እንዴ? እዛ ላይ ሆኖ ፈውስ ከመጣ አጠገብሽ እያለ ቃል ሲያወጣ ፈውስ የማይመጣበት ምን ምክንያት አለ? ሆስፒታል ምን ያህል ጊዜ ቆየ? ምን ያህል ሳወጣ 300,000 ነው እዚህ። ዶክተሮቹ ቀጣይ ነው ዳይሊሲሱ የሚቀጥል ነው ብለው ነው ያሉት። በቀን አንዳንድ ጊዜ ነበር የሚያደርጉት ማለት ነው። ሆስፒታል ምን ያህል ጊዜ ቆየ? ምን ያህል ሳወጣ እኛስ ጋር ምን ያህል ጊዜ መጣ? እንዴት ተፈወሰ? እዛ እኮ የመድኃኒት አይነቶች መጥተው ግሉኮስ ምኑ ምኑ ያ ሁሉ ተደርጎ ነው። እዚህ ጋር እኮ ቃል ነው የሚወጣው። እስቲ የህመም ስቃይ እንዴት ነው? ከባድ ነው። በአፍንጫ የነበረ ምግብ የሚገባው። ከዛ በኋላ ግን ሌላ እንከን ገጥሞህ ደግሞ በድጋሚ መተህም በኋላ እኔ ራሴ ኔት ነው ያገኘሁት። ዳግሞ ምኒልክ ኦክሲጅን ተደርጎልኛል። የመተንፈስ ችግር ስለገጠመህ ነው ኦክሲጅን ተገጥሞልህ የነበረ? አጋጣሚ ሆኖ ቀኑ ሐሙስ ነበረ። ያው መጣን እዛ ቆመን እያለን ተጠራሁኝ። ውሃውን ቀብቶት ነው ነፃ የወጣኸው? በቃ ፈውስ ፈውስ አለ ንቀላለ። አንተ ይሄ ማንነት አልነበረህም? እኔ ከዛን ጊዜ ጀምሮ ምንም በቃ ሲሊንደሩ ራሱ ተገዝቶ ነበረ ቁጭ ብሏል በቃ። ከዛ በኋላ ግን አንተ ያለህበት ጤንነትና ሁኔታ እንዴት ነው? ምንም በቃ ምንም ነገር የለም። እስቲ እንደን በእንደዚህ አይነት ህመም ለሚሰቃዩ ሰዎች ምን መልእክት አለ? በየቤቱ ስንት ጉድ አለ። እኔ የዚህ ሃይማኖት ተከታይ ነኝ። ኢየሱስ ክርስቶስ የሞተው እኮ ለሃይማኖት አይደለም። እኔ የአስር ዓመት ልጅ ሆኜ ድቁናንም ተቀብዬ ነበረ። ከፈለጋችሁም 13 ዓመት ደግሞ በእስልምና ደግሞ ሳሰግድም ነበር። በቃ የትም ሂድ የትም ኢየሱስ ነው። የበዓል ቀን ይጠብቁን። አኖይንቲንግ ቲቪ